አንድ ነገር ጸልያ ገባች። እግዚአብሔር ሆይ ከዚህ ክፍል አንድ ሰው ተሰጠኛለህ ብላ ገባችና ያቺ አንድ ሰው እኔ ነኝ። ልጅቷ ቀስ በቀስ እየቀረበችኝ ወንጌልን እየነገረችኝ ወሰድኩኝ፣ አመንኩኝ ጌታን። በ1980 ጌታን አወቅኩ። ህመሙ በጣም የሚያሳዝነው ህመሙ እሱ ስር መግባቴ እሱ ስር መገኘቴ ነው። ድህነት ነው። እስቲ እምነቷን የምታቅበት ቦታ ይዣት ልሄዳለች። ከጎጃም እንደገና አዲስ አበባ ይዛ ይመጣል። አሁን እዚህ አድርሽሻለሁ፣ ከእንግዲህ ራስሽን አውጪ አለችኝ። 12 ክፍል ጨርሻለሁ፣ ስራ የለም እና ብቻ የመኖር ጀመርኩ ማለት ነው። ለወንጌል ጥሩ ልብ ያላት እህት አለች፣ እሷን እንጥራት አሉ። ተጠርቼ ሄድኩ። መሸኛ ከዚህ ከመካነ ኢየሱስ ሂጄ ሄድኩ። ተከላ ላይ ሰራው። ስጀምር ግን የጀመርኩት ከጎዳና ተዳዳሪዎች ጎዳና ተዳዳሪዎችን ሰብስቤ አሳድግ ነበር። እነሱን ያንን መጽሐፍ ክትትል ትምህርት እያስተማርኩ ጀመርኩ ማለት ነው። ነገ የሳቅ ቀን ይሆናል፣ ዛሬ ተስፋ አትቁረጭ ነገ እና እውነት ነው ብዬ ለካ ሳራ እንዲህ ነው የሳቀችው ብዬ የፌስ ሳቅ ነው ያሳኩት። 2010 እውነትም ሳቅ ሆነ። እንዳልኩሽ ያን ትንቢት ሰራ። ነገ ሌላ ቀን ነው ሳቅ ይሆናል ያለኝ የሚንዳሁን አስፋው ሰራና ስራውን ተቀጠርኩኝ። እውነትም ከ2010 ጀምሮ እስከዚህ እስከ 2016 ስራ ላይ ነኝ። ያው ማገኘውን ደሞዝ አገኛለሁ፣ ራሴን ችያለሁ፣ በላለሁ፣ ጠጣለሁ። ከዛም አልፎ አምቦ የአባቴ ቤተሰቦች አሉ፣ አንድ ልጅ ሰጥተውኛል። የራሴ ልጆች የሉኝም፣ የራሴ ምትዳር የለኝም እና አንድ ልጅ አምጥተውልኛል። እሱ ልጅ እያሳደግኩ ነው። ጋዲሳ ሀብተወልድ ይባላል። እኔ እግዚአብሔር ሰጠኝ ስላልኩ ሙሴ ብዬ ነው የምጠራው። እሱን እያሳደግኩ ነው። የመጣበት ከአምቦ የመጣበት ራሱን የቻለ ታሪክ አለው። በሌላ መንገድ አወጣዋለሁ፣ ግን እኔ ጋር ይኖራል። እሱ ከራሴ አልፎ ለሰው ሳደር ጀመርኩ ማለት ነው። እና የሚገርምሽ በህይወት ላይ ብቸኛ የሚለውን የሚያስነሳኝ ነገር ዘመዶቼ በሞት ነው ያለቁት እና አንድ እህት በምድር ላይ አዳሚቱ ዘለቀ ትባላለች። ሰበት አብራኝ ለብቻ ለብቻ ነው የምንኖረው። አንድ ነው ዞርም ብል የማየው እሷን ነው። የስጋ እህቴ እንዲማየው እሷን ነው። ይሄ ትልቅ ብሶት ነበር ለእኔ። ውስጤ ምን አለ ብትኝ ግን ብርቱ የሆነ ጌታ ማርያም እንዳለች ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና አለች። በዚህ ሁሉ ብርቱ ጌታ ውስጤ አለ። ከነዚህ ቤተሰቦቼ ጋር ነው የምኖረው። 2 ቁጥርን ካሴት እዚሁ በዚሁ መከራ ውስጥ እያለሁ ደሞዙ በሚሰጠኝ ደሞዝ መስራት የምፈልገው አገልግሎቴን ነው። እውነቱን እንደምታስቢ ሰው አጠራቅሞ ቤት ልስራ ይላል፣ አጠራቅሞ የሆነ ነገር ልግዛ ይላል። እኔ አጠራቅሜ ልጆች ናቸው ለእኔ ካሴቶቼ። ቁጥር 1 ቁጥር 2 ቁጥር 3 ልጆች አሉኝ። አሁን ለእኔ ትልቁ አላማዬ እነሱን መስራት ነው። ቅድም እንዳልኩሽ መዝሙር ወደ መስራት ስገባ የስብከት አገልግሎት አለ፣ ወጥቶ የመመስከር አገልግሎት አለ። ብዙ አጥሮች አሉና ነው ይሄ ነገር እኮ እኔ ውስጥ ይዤው መሞት የለብኝም። በቃ ስብከቱ ዝማሬ መሆን ይችላል እና ብዙ ዝማሬዎች ወደፊት ታያቸው አላችሁ፣ ስብከቶች ናቸው፣ ዜማ የተጨመረባቸው ስብከቶች ናቸው። እና እነሱን እየሰራው 2 ቁጥርን በዚህ በማገኘው ደሞዝ ስፖንሰር ምናምን አላቅም፣ መጠየቅም አልችልም፣ ብጠይቅም አካሄዱንም አልችልም። ያው ደሞዜ ነው ይህን የሰራው ማለት ነው። እና ቁጥር 2 ሰራው። አሁን ይሄኛውን ዛሬ ወደ እናንተ ያመጣኝን በር መክፈቻ መዝሙር ወዶኛልና አዳነኝ ቁጥር 3
ስመጣ ሁለቱ አንደኛውን ልክ ያለው በሚችለው መጠን እኔ ነኝ አከፋፈልኩት። ሁለተኛው ለቤተ ክርስቲያን ነው፣ መካኒሱስ ቤተ ክርስቲያን ነው ስጦታ የሰጠሁት፣ እሱም እዛ ተከፋፍሏል። ይህን ሶስተኛውን ግን እኔ ዝም ብሎ እንደ ሁለቱ እንዲሆን አልፈለግኩም። ይሄ ሶስተኛውን ስሰራ ክሊፕ መስራት እንዳለበት ተሰማኝ እና ክሊፕ ደግሞ የምሰራው ታሪኬን ነው። አድቫይዝ የሚያደርገኝ አጠገብ የሆነ ልጅ አለ፣ የተባረከ ልጅ ነው። እግዚአብሔር በሚያውቀው ሰውን የለኝም፣ ሰውን ግን እግዚአብሔር እንደሚሰጥም በዚህ ካሴት ውስጥ አይቻለሁ። ሮቤል ይባላል፣ ገና ወጣት የ23 ዓመት ልጅ ነው። እሱ ነው ካሴቱን ስሰራ አብሮኝ የነበረው። ምንም ሳንቲም ከኔ አልጠየቀም። እግዚአብሔር ይባርከዋል። በጣም ልቤ ውስጥ ያለ ልጅ ነው እና አንድ መዝሙር ክሊፕ አወጣለሁ ከዚህ ውስጥ ስለው ወዶኛልና አዳነኝ የሚለውን እንስረዋለኝ ተውቶ ታሪክ ታሪክ የሚሸተኝ ግን ይሄ አንድ ቁጥር ላይ ሰባት ከመዝሙሩ ሰባተኛው ትራክ ላይ ያለውን እሱ መስራት ነው ፈልገው እስኪ መለስ ብዬ የሚለውን ታሪክ ልስራ ውስጥ ያልኩት እና ክሊፕ ለመስራት አሰብኩ። ትንሽ አሁን ወቅቱ ከበድ ያለ ነው። ጠየቀኝ ስንት ነው ስለ ወደ 25,000 ብር አለኝ። ሰራዋለሁ አልኩት። በቃ እኔ አይደለሁም ያንንም የከፈልኩት፣ የአሁኑንም እግዚአብሔር ይረዳኛል። እሱ ራሱ ክሊፑን የሰራልኝ ልጅ ግፋቢል 21 ምናምን፣ እነዚህን ሁለት ወጣቶች ነው እዚህ ለመድረስ ይዞኝ የመጣው። ሶስተኛ ደግሞ በጣም የሚገርመኝ ዳንኤል እናንተም ጋር ልካለው ብሏል መዝሙሩን። ያው እኔ እናንተን አግኝቼ የመጣው ዳንኤል የሚባል እዛው ሰበታ ጋዜጠኛ አለ፣ እሱን ነው ይህንን መንገድ ያሳዩኝና መዝሙሩን ሰራሁት። እንጨት ተሸክሜ የሰራሁበት ቦታ አለ፣ እሱ እናቴን ለመግለጽ ነው። እናቴ እንጨት ተሸክማን ያሳደገችኝና እንጨት ይዛኝ ስትሄድ በልጅነት እችን ልጅ ይሏታል፣ ዳለቴ አካባቢ ኦሮምኛ ተናጋሪዎች ናቸው። ለምን እችን ህፃን ልጅ ይዘዋት ይመጣሉ? የት ልጣላት? ቤት ማን ይጠብቅልኛል? ትላለች እና ይዛኝ ትሄዳለች፣ ይዛኝ ትመለሳለች። ያን ታሪክ እዚህ ጋር ማስቀመጥ ፈለግኩኝ። የእናቴ ታሪክ ነው እንጨት ለቀማ ላይ እየሰራሁት። ሁለተኛ እንጀራ ጋገራ ላይ እዚሁ ክሊፕ ውስጥ ሰርቻለሁ። እንጀራ ጋግሬ ያለው 3 ዓመት ተኩል እንጀራ ብቻ ነበር የኔ ስራ። ለ13 ሰው መጋገር ከባድ ነው፣ የግድ እንደዛ ማለፍ። ከሁሉም እንጀራ እየጋገርኩ ማስታውሰው እንጀራውን ጋግሬ አጣጥፍ ሸፍኜ ወደ ኳይር ነው የምሮጠው። ለመብላት የሚይዘኝ ነገር አለ። በቃ ለምትበላው ነው የምትሰራው የሚባለው እንዳይዘኝ፣ ያው ትንሽ ሰሜኑም ትንሽ ይግደረደራል። የዛ እንትን አለብኝና ሳልበላው ሁሉ የሚሄድባቸው ቀኖች አሉ። ግን ውጭ ሆኖ ብዙ ሰዎች እንዳሁን የምልሽ ሰው ጮኛው ጓደኛ ናት ይበላል፣ እነሱ ይጋብዙኛል፣ አላጣውም እንጀራ እና ይህንን ያህል አመት ቆየው። ይህን ዝማሬ ግን በር ነው አልኳቸው፣ ይህን ክሊፕ እሰራዋለሁ በር ነው መውጣት አለብኝ። በእውነት የምነግራችሁ የመዝሙሩ መውጣት አይደለም፣ እሱም መውጣት ይችላል፣ የትኛውም ሰዓት መውጣት ይችላል። ይሄን ታሪክ ግን ይዤ መሞት አልፈልግም። ትልቁ በቃ ጌታ ሆይ መንገድ ከከፈትክልኝ ይሄን ዝማሬ ሲወጣ ታሪኬ ግን ይሄ ነው። ቅድም እንዳልኳችሁ ብዙ ሴቶች አሉ የቤተ መቅደስ ውስጥ ያሉ የኤሊ ልጆች፣ በብሉይ ኪዳን ብቻ አይደለም አዲስ ኪዳን ውስጥ የኤሊ ልጆች አሉ። እርግጠኛው የማወራው እውነት እግዚአብሔር ረድቶኝ እኔ በግልጽ ወጥቼ ተናግሬ ያለሁ ሌሎቹ ግን ይፈወሳሉ። በቃ ትውልድ ይዳ በእኔ ይብቃ እና ምን ሆነሽ ስትሉኝ፣ ይሄ ያለፍኩበት ምክር ለእኔ ዝማሬ ነው የሆነ። ስደቱም ረሃቡም ጥማቱም ዝማሬ ነው የሆነ። እግዚአብሔርን አመሰግናለሁ። ዛሬ መዝሙሯ ግን ይሄኛውን ታሪኬን ልናገር መጽሐፍ እየጻፍኩ ነው ብያችኋለሁ። መቼ እኔ ወደ ጌታ እንደሚሄድ ወይ ጌታ ወደ እኔ እንደሚመጣ ስለማላቅ የቴክኖሎጂ ዘመን ነው። እስቲ ለነዛ እህቶቼ ይድረስ። እናንተ ችግር ላይ ያላችሁ እህቶቼ፣ ያምቃችሁ የያዛችሁት ነገር ያላችሁ እህቶቼ፣ እንደ እኔ መውጣት ይቻላል። እንደ እኔ አደባባይ ወጥታችሁ መስክሮ አልላችሁም። የእናንተን ሁሉ ተጋፍጬ እኔ ወጥቼላችኋለሁ። እንዲህ ደግሞ ያደረገኝ ኢየሱስ ክርስቶስ ራቁቱን ቀራኒዮ ላይ ከወጣ እኔ ደግሞ ልብስ ለብሼ ወንበር ላይ ተቀምጬ እናንተን ለማዳን ህይወቴን እየነገርኳችሁ ነው። በብዙ ሀዘን ውስጥ ያላችሁ እህቶች፣
መዳን ይቻላል፣ መውጣት ይቻላል፣ መነሳት ይቻላል። እግዚአብሔር ፈውሶኛል፣ እናንተም ተፈወሳላችሁ። እግዚአብሔር መጠጊያ ሆኖኝ ልብስ ሆኖኝ እዚህ ደርሻለሁ። ይሄ ታሪኬ ነው። ማገለግለው በሰበታ መካኒሱስ ለመዘምራን ውስጥ በዝማሬ አገልግሎት ነው ማገለግለው። በግሌ በመጠራበት ቤተ ክርስቲያን ሁሉ በሶሎ አገለግላለሁ። በስራ ሁኔታ የራሴን ደሞዝ እየተከፈለኝ እሰራለሁ። አንድ አገር በቀል ድርጅት ውስጥ ኦሮሚያ ልማት ድርጅት ውስጥ እየሰራሁ እገኛለሁ። ብዙ ሰዎች እጄ ላይ አሉ። እነሱን ሰዎች እውነትን በፍቅር እየገለጽኩ ቦታው የትኛውንም ሃይማኖት መግለጽ ስለማይቻል ግን በህይወት ብዙ ሰዎች አያለው እዛ ውስጥ ወንጌልን መደርሳቸው የድሃ ድሃ ተብሎ የተሰበሰቡ ሰዎች ናቸው። ከነሱ ጋር ጥብቅ የሆነ ቁርኝት አለኝ። ከሴት ያስመረኩ ቀን የጋበዝኳቸው ትልቁ እንግዶቼ እነሱ ናቸው። እነሱን እያገለገልኩ ነው። ሌላ ወደፊት ሰፊ ቅድ አለ ልቤ ውስጥ። ወደፊት ቀሪ ዘመኔን ክርስቶስ ኢየሱስን ለማገልገል የቆረጥኩበት አንድም ይሄኛውን ምዕራፍ ተሻግሬ አዲስ ምዕራፍ ላይ የምገባበት ዓመት ዘመኔና ቀኔ እንደደረሰ አውቃለሁ። ክርስቶስ ኢየሱስን እንደ ጤነኛ መስበክ ጥሩ ነው። እንደ እብድ ወጥቼ ባገለግለው ደስ ይለኛል። ታሪኬ ነው፣ ጅማሬ ነው፣ ፍጻሜ ነው። የደረስኩበት የህይወት ደረጃ አለ። ጳውሎስ ደፍሮ እኔ ክርስቶስን እንድመስል ያለበትን እንዴት አለ ስል ነበር። ግን ይቻላል፣ ሰው ክርስቶስን የሚመስልበት ደረጃ አለ። ያ ደረጃ ደግሞ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ሕያው ሆኖ ይኖራል የሚል ቃል ውስጥ ያለ፣ በሱ መሰረት እንቀሳቀሳለሁ፣ ወንጌልን እሰራለሁ። የቤት ለቤት ህብረት ሁለት አይነ ስውር ልጆች ጓደኞች አሉኝና ለስድስት ዓመት እነሱን በመጽሐፍ ቅዱስ ማስጠናት፣ አሁን ስድስተኛ ዓመታችን ነው፣ አስጠናለሁ። ማክሰኞ ማክሰኞ የጥናት ጊዜ ያለን ከእነሱ ጋር አጠናለሁ። ሐዋርያት ሥራን አጥንተን ጨርሰናል። ሮሜን እንደገና ደግሞ አሁን ሙሉ መጽሐፍ እያጠናን ያለ ነው። ከዘፍጥረት አሁን ትላንትና ማታ ራሱ መጽሐፍ መሳፍንትን ጨርሰን ወደ ሩት እየገባን ነው እና መጽሐፍ ቅዱስን ከእነዚህ ሁለት እህቶች ጋር አጠናለሁ። የሚገርመው አንዷ እህቴ በዚሁ ጸሎታችን ውስጥ በሞትና በህይወት መካከል ሆና እግዚአብሔር እድሜ ቀጥሎላት ዛሬ ጌታን ለማገልገል ልቧ በጣም የምትናፍቅ ሆናለች። እሱን አገለግላለሁ። እንደገና ቤተክርስቲያን መካኒሱስ አሁን መጽሐፍ ቅዱስ ጥናት ተጀምሯል። አስጠኞች ተብለን እናጠናና እኔ ኳይሮቼን አስጠናለሁ። ሐዋርያት ሥራ እንደገና መጽሐፍ ቅዱስ በማስጠናት ኳይሮችን እየቀጠልኩ ነው። መንፈስ ቅዱስ በመራኝ መንፈስ ቅዱስ ባሳየኝ አቅጣጫ ጌታንና ጌታን ለማገልገል ሰፊ የልብ ዝግጅት የህይወት አቋም ደረጃ ላይ ደርሻለሁ። የሚሰብረኝ ነገር አይኖርም። ወደኋላ የሚመልሰኝ ነገር አይኖርም። አልፌዋለሁ፣ ክፉን ዘመን አልፌዋለሁ። አሁን ነጻ ሆኜ የማገለግልበት ቀንበሬ ሁሉ ወድቋል። ቀሊሉ ቀንበር የክርስቶስን ቀንበር ተሸክም ያለው እሱን በህይወቴና በኑሮዬ በምስክርነት ክርስቶስን ይዤ እወጣለሁ። አንድም ስለ ኢየሱስ ክርስቶስ ፍቅር ጀምሮ ማውራት ይቻላል፣ መጨረስ ነው የሚከብደው እና እኔ ኢየሱስ ክርስቶስን በእውነት እንደ እምነት እንደ አይደለም የተቀበልኩት፣ እንደ የሆነ ከአንድ ሃይማኖት ወደ አንድ ሃይማኖት እንደ መቀየር አይደለም እኔ ክርስቶስን የተቀበልኩት። ክርስቶስ ኢየሱስ እኔን ተቀበለኝ እንጂ ያቅ ነበር። ባለፈው እንዳልኩሽ ከልጅነት ጀምሮ የሞት አደጋ የደረሰብኝ ዛሬ ሲያደርሰኝ የሚገባኝ እኔ ለካስ ዓላማ አለው በእኔ ላይ።
ክርስቶስ ኢየሱስ ዓላማ አለው። እርሱ በመስቀል ላይ ከቆሰለው ካመመው ጥቂቷ ለኔ አደረሰችብኝ። ይሄንን ህመም እንድሸከመው እንድፈወስ ጸጋ ያበዛልኝን ጌታ እስከ እድሜ ልኬ እናገራለሁ። በየገባውበት በሚያልፉት ችግሮች ውስጥ ሰው የለኝም ብቻዬን ነኝ ብየሻለሁ፣ ክርስቶስ ግን ከኔ ጋር ነበር። አሁን አለ ነገም ይኖራል። እና እውነት እርሱ ያወጣል ወይ? ክርስቶስ ኢየሱስ ከውድቀት ያነሳል ወይ? እኔ ምስክር ነኝ። ከሚገርመው አንዱ ይሄ ሁሉ ችግር እንዴት ወደ ውጭ አላወጣኝም? እንዴት ወደ ዓለም አላስኬደኝም? አልሄድም ወደ ዓለም። ምክንያቱም አንድ ማቀው ኢየሱስ ነው፣ ሌላ የለም። የሰው ሁሉ መጨረሻ ኢየሱስ ነው። ከኢየሱስ ወደ ሌላ አይኬድም። ደም የሚፈሳት ሴት ሁሉ ጊዜ ትገርመኛለች። ለባለ መድኃኒቶች ጨርሳ መጨረሻዋ ኢየሱስ ነው። አቆመ። ከዛ በኋላ የደም ምንጩ አቆመ። ሁሉን ነገር አይተን መጨረሻችን ኢየሱስ ለመሆን እኔ ምስክር ነኝ። አማራጭ የለም፣ ሌላ ምርጫ የለም። ማርያም መልካምን እድል መርጣለች፣ እርሱም ከእርሷ አይወሰድም የሚለው በእኔ ህይወት ነው የሆነው። በቃ ክርስቶስን መረጥኩት፣ ሲመርጠኝ መረጥኩት። የማይወሰደው እሱ ነው። እውነት ይህን ነገር ለመናገር እውነቱን ስነግርሽ ዮሴፍን ወንድሞቹ ጉድጓድ ጥለውታል፣ እስር ቤት አስገብተውታል፣ ሁሉ ነገር ይሄ አባትየው ያለበሰውን ብለው ያዕቆብ ያለበሰውን ልብስ ነው ያወለቁት። እግዚአብሔር የሰጠው ራእይ ግን አላወለቁም ነበር። ያ ራእይ ከጉድጓድ አወጣው ህልሙ፣ ሰው ቤት ገባ ከሰው ቤት አወጣው፣ እስር ቤት ገባ ከእስር ቤት አወጣው፣ እስከ ሹመት ድረስ አደረሰው። ብዙ ነገሮች መውለቅ ይችላሉ። እኔ ውስጥ የሰማሁት የገባኝ ፍቅር ግን አልወለቀም። ከዮሴፍ ጋር ይሄ ነገር ያመሳስለናል። ልብሱ ይሄ ክርስቶስ ኢየሱስ ያሳየኝ ህልም፣ እሱን እንዳገለግለው ያለፍኩባቸው መንገዶች። እንዲያውም እንግዲህ ወደ 36 ዓመት እየቆጠርኩ እኮ ነው ይህ መከራ ማልፈው። ከምድረ በዳ ከሄዱት ከእስራኤላውያን 4 ብቻ ነው የቀረኝ። 4ቱን ጌታ አካክሶልኛል፣ ከዚህ በኋላ ስለማላያቸው እና 40 ዓመት ምድረ በዳ ለእነሱ አይደለም እኔ አይቸዋለሁ፣ ጠጥቸዋለሁ መራራውን ነገር። ክርስቶስ ኢየሱስ ቀድሞ ስለጠጣው አልከበደብኝ። በቃ ስለ እኔ ይቺ ጽዋ ከእኔ ትለፍ ብሎ ስለጠጣው እኔ አይከብድብኝ። በቃ ፈውሶኛል አለ። ህመሜ ነው ህመሜን አድኗል። እና ኢየሱስ ክርስቶስ በምን ልገልጸው ይችላል? ምን ቋንቋ ይገልጸዋል? በቃ ወዶኛልና አዳነኝ ብዬ ዘምሬለታለሁ። እሱን መዘመር ፈልጋለሁ። ወዶኛልና ጌታ አዳነኝ፣ ወዶኛልና ጌታ አዳነኝ፣ ወዶኛልና አዳነኝ፣ ወዶኛልና አዳነኝ፣ ወዶኛልና አዳነኝ፣ ወዶኛልና አዳነኝ። ይሄ መዝጊያዬ መጠቅለያዬ የዳነ ሰው መዝሙር ነው እና አዳነኝ አልኩት። በዚህ አሁን እዚህ በመጣሁበት ዝማሬ ላይ በአንተ ነው የተለወጠው ታሪኬ፣ ያማረው ታሪኬ። አንተን ታምኜ ወጥቼ እዚህ ደርሻለሁ፣ ሁሉንም ትቼ ሁሉን ረስቼ ሰላም
ያለና እቀኝልሃለሁ ባማረ ምስጋና ባማረ ምስጋና እሰዋልሃለሁ አዲስ አዲስ ፍቅሬ ህይወቴ ያማረው ባንተ ነው መድኔ ባንተ ነው መድኔ ነገ ደግሞ ብዙ መሰራቸው ነገሮች አሉ። ሶስት መጽሐፎች ውስጥ ያሉ አንደኛው የኔ ታሪክ በሚለው ብዙ ነገር አለ። እዚህ ጋር እንደው ያቺ አመንዝሯን ሲት ክርስቶስ ኢየሱስ ቀረበና አወራት። አምስት ባሎች ነበሩሽ ሲላት እኔ ጌታ ይገባዋል እሷን ጥያቄ ሲጠይቃት እነሱ አመንዝራ ብለው ነው ያመጣዋት። እሱ ግን አምስት ባሎች ነበሩሽ ይሄን ያላት አንደኛው ባል ነው ብላ ነው ያገባችሁ። ግን ባሉ አልነበረም ትቷት ነው ሄደው። ሁለተኛውም ሶስተኛውም አራተኛው እንደው አምስተኛው ራሱ ባልሽ አይደለም። አ ብዙ ወንዶች በእህቶች ህይወት ውስጥ እንዲመጣሉ ባልነን ብለው ነው የሚመጡት። ያቺም ሴት አምስቱም ባሎቹ አልሆኑ። ታሪክ አለኝ ጽፋለሁ። ብዙ ባሎች ነን ብለው የሚመጡ ወንዶች አሉ። ግን ባሎች አይደሉም። ሴቶች ስሙኝ ብዙ ወንዶች ይመጣሉ ባሎች አይደሉም። እሱንም መጻፌ ላይ ጠብቁ። ሌላ ሁለተኛ አገልግሎት በጸጋ ወይስ በጾታ በሚል ርዕስ እየተዘጋጀውበት አለ። ከሴትነት አንጻር አገልግሎት ብዙ ጥፎ መውጣት አይችልም። የታመቀ ነገር ውስጥ አለ። ግን ትንሽ ሴትነት በራሱ የሚይዘው አለ። እንግዲህ ወንዱ ኢየሱስ ውስጥ ያለ እሱንም ጽፋለሁ ወጣለሁ። መጨረሻው ግን በዘመናችን በጣም ያሳዝነኝ ህመም አለ። ፍቺን እጠላለሁ በሚለው ላይ እየተዘጋጀው ናለሁ። ሶስት መጽሐፎች አሉ። ሶስት ካሴት አቅርብ ያለው ሶስት መጽሐፎች አሉኝ። እነሱ ደግሞ ይወጣሉ። ይህ ምስክርነት ያስቀደምኩት ገና መጽሐፍ እስከምጽፍ ለምን ቴክኖሎጂ ያመጣልንና አልጠቀምም ብዬ ነው። መጽሐፊ ግን ሙሉ ታሪኬ ይወጣል። እዚህ ወቅት ላይ ማመሰግነው አንደኛ አድርጌ ማመሰግነው የገፉኝን ሰዎች ነው። ከእግዚአብሔር ቀጥሎ እግዚአብሔር መቼም ምንም ውስጥ አይገባም። እግዚአብሔር በህይወቴ ውስጥ ሁሉ ማመሰግነው መጀመሪያም መጨረሻም ነው። ግን እነዚህን ለዚህ ያደረሱኝን ትላንትና ለምን እንዲያረጉብኝ ብዬ የተማረርኩባቸው ሰዎች እነሱን ላመሰግን ወዳለሁ። ወደ ራእዬ እየገፉኝ ነው፣ ወደ አገልግሎቴ እያመጡኝ ነው እና ትላንትና በህይወቴ ውስጥ እንደው ያልተመቸዋችሁ እንደው እኔ እየወደድኳችሁ ያልወደዳችሁኝ ሰዎች አመሰግናለሁ። ዛሬም ወዳችኋለሁ። ሌላው አጠገቤ
ያለችውን አንድ ብቻ በመድር ላይ የቀረችኝ እህቴ አለች። አዳምቱ ዘለቀ ትባላለች። ከጎኔና ተመሜ ህመማ ነው ሀዘኔ ሀዘኗ ነው። ሷን አመሰግናለሁ። የመካኒሶስ ቤተክርስቲያን ሰዎች በሙሉ እግዚአብሔር ዘመናችሁን ይባርክ እላለሁ። ለዚህ በር የሆናችሁኝን ኢቫንጀሊካል ቲቪ አገልጋዮችን የህይወቴ በር ከፋቾች ናችሁ። በጣም ነው የማመሰግናችሁ። በጣም አስተናግዳችሁኛል። የእግዚአብሔርን ነገር እንድናገር አድርጋችኋል። በእውነት ገና ከኔ በኋላ ብዙ ሀዘንተኞችን ታወጣላችሁ፣ ታሰርፋላችሁ ብዬ አምንባችኋለሁ። መወደውም ቲቪ ነው። እናንተን አመሰግናለሁ። ተባረኩ።